ሰላም ጤና ይስጥልን የተከበራችሁ የሃናን አዲስ ቤተሰቦቻችን ሰበር መረጃ ይዘን ቀርበናል። በዚህ መረጃ ሰዓታችን ሰበር መረጃ እና የተረጋገጡ ከግንባርና ከተለያዩ የሀገራችን ክፍሎች የደረሱንን መደመጥ ያለባቸው መረጃዎችን ይዘናል። እንደተለመደው ሁላችሁም ቪዲዮን ላይክ በማድረግ እንድትጀምሩ በአክብሮት እንጠይቃለን። ልክ እንደናንተ ሌሎች ሀገር ወዳድ ኢትዮጵያውያን ይህ መረጃ የመድረስ እድሉ እንዲሰፋ ላይክ እና ሼር ማድረጋችሁን ቀጥሉ። ዋና ዋና ዜናዎችን በማስታወቅ እንጀምራለን። አሸባሪው የህወሓት ቡድን የፖለቲካ መሪዎች እነ ደብረጽዮንና ጌታቸው ረዳን የመሳሰሉ አመራሮች ይኖርበታል ተብሎ የታሰቡ ምሽጎችን አየር ኃይላችን ሌሊቱን ከፍተኛ የሆነ ድብደባ እንዳደረገ ተሰምተዋል። በዚህም ምንም አይነት ንጹሐን ላይ ጥቃት እንዳላደረሰ በተረጋገጠው ድብደባ ምን ያህል ጉዳት ደረሰ? ዝርዝር መረጃውን በዚህ ቪዲዮ አካተናል፣ ለግማሹ ላይ ተደምጣላችሁ። ይህ በእንዲህ እንዳለ አሳዛኝ ዜና እንዲሁ ተሰምተዋል። ሌሊቱን ቆቦ ከተማ ላይ አሸባሪው የህወሓት ቡድን ቆቦ ከተማን ከተቆጣጠረ በኋላ በመጀመሪያው ሌሊት ተጠቆመባቸውና መከላከያ ሰራዊቱ ስታግዙ ነበረ፣ እኛ ላይ የተለያዩ ጥቃቶች እንዲደርሱ ስትተባበሩ ነበረ ተብሎ የተጠቆመባቸው ንጹሃን ላይ ግድያ እንደፈጸመ ተሰምቷል። ይህን አሳዛኝ ዜናም በዝርዝር እናደርሳችኋለን። እስከ ፍጻሜ ስትቆዩ ከምትሰሟቸው መረጃዎች መካከልም የሽብር ቡድኑ አዲሱ እቅድም ሾልኮ እየወጣ መረጃ ተሰምቷል። የሽብር ቡድኑ ህወሓት አዲሱ እቅዱ ምንድን ነው? ይህንንም አካተነዋል። እንዲሁም ፋኖም ጥብቅ የሆነ ትዕዛዝና መልእክት ለመላው የአማራ ህዝብ አስተላልፈዋል። የአማራ ክልልም እንዲሁ መልእክትን አስተላልፈዋል። አጠር አድርገን ይህንንም እናስደምጣችኋለን። ክቡራትና ክቡራን አድማጮቻችን እነዚህንና ሌሎች መደመጥ ያለባቸውን መረጃዎች በዚህ ቪዲዮ አካተናል። እስከ ፍጻሜ እንድትከታተሉን በአክብሮት እየጠየቅን ቀጥታ ወደ መረጃዎች እናልፋለን። ቀዳሚ የምናደርገው የሽብር ቡድኑ ህወሓት ቆቦ እንደገባ የሚታወቅ ነው። በትላንትናው ዕለት ታዲያ ቆቦ ከገባ ጀምሮ የመጀመሪያው ሌሊት ዛሬ ነክቶለታል። በዚህም የሽብር ቡድኑ ከገባ በኋላ የተደበቀ መከላከያ ወይም ሌላ ኃይል ካለ አይተው ጥብቅ የሆነ ፍተሻ ነው ማድረገው። የቀረውንም ሰው ፋኖ ነህ ምንድነህ ብሎ ከፍተኛ የሆነ ማጣራት ሲያደርጉ እንዳመሹና ታዲያ ከዚህ ባለፈም ከባባድ የሆኑ የመንግስት ንብረቶችን ዘርፈው ወደ መቀለ እየጫኑ እንደሆነም መረጃዎች ሌሊቱን ሲደርሱን አድረዋል። ከዛ ባለፈ ደግሞ ልብ የሚሰብረው መረጃም ተከትሎ ነው የደረሰን። በዚህም ከቆቦ ከተማ ከዚህ ቀደም ስደተኛ ሆኖ የገቡና እኛ ተርበናል የሽብር ቡድኑ አፈናቅሎናል በሚል የአማራ ክልል የቆቦ ከተማ ህዝብም እንዲሁም መንገድ አቀባበል በተለመደው ተቀብሏቸው ሲያብላቸው ሲያጠጣቸው የነበሩት ህዝቦች አሁኑ ለሽብር ቡድኑ በሰላይነት እከሌ ነው ለመከላከያ ሰራዊት ሲያግዝ የነበረው፣ እከሌ ነው ሲረዳ የነበር ሲያስተባብር የነበረው በማለት በመጠቆም በንጹሐን ላይ ጠቁሞ የሽብር ቡድኑ ጥቃት አድርሶባቸዋል። በዚህም እስካሁን ከ15 የሚበልጡ ነዋሪዎች ላይ አሸባሪው ህወሓት ቡድን ማሰቃቂ ሁኔታ ግድያ እንደፈጸመ መረጃዎች ወጥተዋል። ወደ ተከታዩ ዜናችን እናልፋለን። ለሞቱት ነፍሳቸውን ይማር እያልን ተከታዩ ዜናችን የሚሆነው የተወደዳችሁ አድማጮቻችን ከፋኖ የተላለፈ ጥብቅ መልእክት ነው። ሰበር መረጃዎችን ማስከትለን የምናደርሳችሁ ይሆናል። ከፋኖ የተላለፈው መልእክት እንደሚከተለው ነው። ፋኖ ማለት ለህዝብ የቆመ እስከሆነ ድረስ በጎጃም፣ በሸዋ፣ በጎንደር የምትኖሩ ፋኖች ተነጋግራችሁ ወደ አስቸኳይ መፍትሄ መግባት ይኖርባችኋል። ምስራቅ አማራ ፋኖ የሚችሉትን እያደረጉ ነው። የወንድሞቻችን የምንደርስበት ጊዜ አሁን ነው። በዚህ ጊዜ ለዚህ መከረኛ ህዝብ ልትደርሱለትም ይገባል። ፊት እየመራችሁ ወጣቱን ከኋላ ያስከተላችሁ ይህንን ወራሪ ልንመክተውም ይገባል። የምትዳርጉት ለማንም አይደለም፣ አምልጦ ለወደዳችሁ ህዝብ ስትሉ ነው። አውቃለሁ በዚህ ሰዓት ታስራችኋል፣ ተሳዳችኋል፣ ያልታሰረም እንዲሁም ያለሰማችሁም ስምም ተሰጥቷችኋል። ይህ ሁሉ ግፍም የደረሰባቸው ለአማራ ህዝብ ስትሉ በመሆኑ ልትኮሩ ይገባል እንጂ እንዲሁ ብልጽግናና የተለያዩ የመንግስት አካላት በደል አድርሶብናል ዋጋችሁም ብላችሁ ህዝባችሁን ለዳግም ባርነትና ስደት ሲዳረግ በዝምታ ማየት የለባችሁም። እያያችሁም እየሰማችሁም ነው። እንቆምለታለን፣ እንሞትለታለን ለምትሉት ህዝብም ዳግም በህወሓት ቅኝ ግዛት ስር እየወደቀ ይገኛል። ይህንን ጆሮ ጭው የሚያደርግ ዜና ሰምታችሁ ያስደስታችኋልና ያስችላችኋል ብዬ አላስብም። ህዝባችሁ በማንም ወራሪ ሲዋረድ፣ ሲታረድ፣ ሲፈናቀልና ሲደፈር ቆሚያ ላይም አሻፈረኝ ብላችሁ ተነሱ፣
በቀዳማዊ ኃይለ ሥላሴ አገዛዝ ያልተከፋል ነበርም በቀዳማዊ ኃይለ ሥላሴ አገዛዝ ያልተከፋል ነበርም በጣሊያን ወረራ ጊዜ ግን የተቀያየምነው ከሰዓት እንጂ ከህዝቡ ጋር አይደለም በማለት እርጥራኝ ጫካው ያሉ አርበኝነትን ፋኖነትን በይፋ ጀምሮ ህዝባቸውን ነጻ አውጥቶታል። እናንተም ያባቶቻችሁን ገድል ደግሞት እለምናችኋለሁ ፊቱናችሁ ምሩን እኛ እንከተላችኋለን የሚያስፈልገውን ሎጂስቲክ እናቀርባለን ዛሬ ቆቦ ነገ ወልዲያ ከዛ ሃይቅና ደሴ ተያዙ የሚል ዜና መስማት የሞት ሞት ነው እንደ ህዝብ መጣል እንደ ህዝብ መመከት ይኖርብናል ሲል ፋኖ ምሬ ወዳጆ በዚህ መልእክቱን አስተላልፈዋል። ከዚህ ባለፈም አጥር ያለ መልእክቱን ያስተላልፈው ደግሞ ከራያ ጥንኛ ሲቪክ ማህበር የተላለፈ ጥሪ ነው። የራያ አማራ ህዝብ በዚህ ሰዓት ራያ ግንባር ለሚገኝ ሀገር መከላከያ ሰራዊት አማራ ልዩ ኃይል ፋኖ ሚሊሻ ጋር ከደጀንነት እስከ ህይወት መስዋዕትነት ከፍሎ ተጋድሎ እያደረገ ይገኛል። ስለሆነም መላው የኢትዮጵያዊ በተለይም የአማራ ህዝብ እሳቱ ከቤታችሁ እንዳይወጣ ወደ ራያ ግንባር በመዝመት ጥምር ጦሩ በመቀላቀል እና የሎጂስቲክ ድጋፍ በማድረግ ድሉን የጋራ እንድታደርጉ ስንል መልእክታችንን እናስተላልፋለን ሲል ተደምጧል። እጅጉን የምናከብራችሁ አድማጮቻችን ወደ ተከታዩና ወደ ሰበር መረጃው በተለይም የነ ደብረ ጽዮን ገብረ ሚካኤል ምሽግ መመታቱን ወደ ተመለከተ መረጃችን ከማለፋችን በፊት ሌሎች መረጃዎችን እናስቀድም። በዚህም እንደሚታወቀው በውጊያ መሃል ብዙ ክስተቶች አሉ። መሸነፍ መዋጋት መሞት መሰደድ መራመድ መጠማት መቆመጥም ጭምር አለበት። ይህ ጦርነቱ ስርዓት ስሪት ነው። ዋናው ነገር ግን እንደ አለ ተጠነከረ አቋምና ስለ ልቦና መገንባት ነው። መንግስት ወታደራዊ መሪዎችን ከአምናው ድክመታችን ከጥንካሬያችን ወስደ ራሳቸውን የበለጠ ማጠናከርም ይኖርባቸዋል። ህዝባችን ከበፊት ውስጥ ተምሮ የተሻለ ስነ ልቦና መገንባት ይኖርበታል። ከውጭ ትኩረታችንን ሙሉ በሙሉ ህወሓትን ታሪክ ገጽ ማድረግ አለበት። ሳይቨራችንም እንዲሁ ይሁን። በተለያዩ የዲጂታል ሚዲያዎችን በመጠቀም የህዝባችን ወቅታዊ ትኩረት በሙሉ ወደ ህወሓት ማተኮር አለበት። ሌላው ደግሞ ቆቦም ይሁን ሌሎች ከተሞችን በጥላት እጅ መግባት ወደፊት የማይቀር ነው። ቆቦ መግባቱ የሚታወቅ ነው። በዚህ ሁኔታ ከቀጠለና የአሸባሪው ህወሓት ቡድን ፊት ከተሰጠው ሌሎች ትላልቅ ከተሞችንም ተቆጣጥሮ ከዚህ በፊት እንዳወደማቸው ከዛም አልፎ እንግዲህ የማገገም ስራ ተሰርቶ ወደ ቀድሞ አቋማቸው እየተመለሱ ነበር። ዳግምኛ ደግሞ በጁንታ ህወሓት ቡድን መዘረፍ ስለሌለባቸው ክቡር የሆነው የሰው ልጅ ህይወት መጥፋት ስለሌለበት አሁንም ከምንጊዜ በላይ ትኩረት ሊሰጥበት የሚገባ ጉዳይ ነው እያልን ወደ ተከታዩ መረጃችን እናልፋለን። በቀጣይ መረጃችን ወደ አፋር ነው። በአፋር ክልል በዞን አራት ግንባር የፉኪሳን ተራሮችን ለመቆጣጠር መሽጎ የነበረውን የጥላት ኃይል በመከላከያ ሰራዊት በአፋር ልዩ ኃይልና ህዝባዊ ሰራዊት በጋራ ከምሽቱ አንድ ሰዓት ጀምሮ ትላንት ምሽጋቸውን በመሰባበር ሙሉ በሙሉ እንደተቆጣጠረው ተሰምቷል፣ ተረጋግጧል። ክብራትና ክብራን አድማጮቻችን እንደሚታወቀው እንግዲህ ቆቦ የተያዘው በየህወሓት ስልት አያልቅም። ከዚህ በፊት በነበረው ወረራ አዲስ አበባ ሊደርስ ሲል መመለሱ የሚታወቅ ነው። አሁንም ህወሓት የበፊቱን ስልት ይጠቀማል። ከቆቦ ሸሽተው ወደ ወልዲያ የሚገቡ ሰዎችም እንዲሁ ውስጥ ራሱን ሰርጎ ገቦችን የህወሓት ቡድን እንዳሰማራ መረጃዎች የወጡ ይገኛሉ። ታዲያ ከዚህ በኋላ በፊት እናደረገው ሀይቅ ላይ ሆኖ ደሴን መቆጣጠር፣ ከዛም ኮምቦልቻ ባቲን እያለ ወደ ኦነግ መሄድና መቀላቀል፣ ከዛም ዳግመኛ ወደ አዲስ አበባ ነው ሀሳቡ። ግን ይሄ ሁሉ ጉዳይና መዘናጋቱን መንግስት ከመከላከል ወደ ማጥቃት ቢገባም የተሻለ ነው እንላለን። አሁን ደግሞ ህዝቡ ደህንነት ሲባል ከተማውን ለቆ ለማፈግፈግ እንደተገደደ ትላንት መንግስት በመግለጫው ገልጾ ነበር። ይሄ ግን አሸባሪው የህወሓት ቡድንን ማጥቃት ግድ ይላል። ይሄ እንደ ሀሳብም ጭምር ነው። መንግስት በእርግጥ የራሱ አካሄድ ይኖረዋል። አርማጮች እንደሚታወቀው እንግዲህ ሰርጎ ገባዎች በከፍተኛ ሁኔታ የአሸባሪ ቡድኑን ድል እያቀለሉለት ይገኛሉ። የወገን ጦርም ልፋትም እንዲሁ መና እያስቀሩት ይገኛሉ። ለዚህ ማሳያ የሚሆነው ደግሞ ከአንዳንድ ስፍራዎች የሚደርሱን መረጃዎች ናቸው። ወደ ተከታይ ዜና እናልፋለን። ተከታይ ዜና የሚሆነው ሰበር መረጃ ሲሆን በዚህም ሌሊቱን አየር ኃይላችን ንስሮቹ በሌተናል ጀነራል ይልማ መርዳሳ የሚመራው ጀግናው አየር ኃይል ከዚህ ቀደም ወደ አሸባሪ ህወሓት ቡድን የተምዘገዘገ የነበረውን አውሮፕላን እየጣለ ከዛም ባለፈ የትግራይ ቴሌቪዥንና የተለያዩ ጅምታ ህወሓት ቡድን ትጠቀሙባቸው የነበሩ
ለህዋት ቡድን አስፈላጊ ነገሮችን ሲለመስስ የነበረው ዛሬም ለሊቱን እነ ደብረ ጽዮን ገብረ ሚካኤልን ጨምሮ የህዋት የፖለቲካ የመሪዎች ኖሮበታል የተባሉ ቦታዎች ላይ ድብደባ ፈጽመዋል። በሌሊቱ ድብደባ ታዲያ አርማጮቻቸው ምንም አይነት ንጹሃን ላይ ጉዳት ያላደረሰ አየር ኃይላችን አሁንም በተለይም በትላንትናው ዕለት የቆቦ ከተማ በመያዙ አብዛኛው ህዝብ መቆጣቱ የሚታወቅ ነው። ሆኖም ግን አየር ኃይላችን እቅድ ነበረውና መንግስት መከላከያ ሰራዊታችን እቅድ ነበረውና የሽብር ቡድኑ አመራሮች ኖሩበት ላይ የተባሉ ቦታዎች ላይ ድብደባ አድርጓል። ማን ሞተ ማን ተረፈ የሚለው የተረጋገጠ መረጃ አልደረሰንም። ሆኖም ግን የተረጋገጠ መረጃ የድብደባ እንደደረሰባቸው ነው። ሌላው ደግሞ ሁሉም ሰው ሊገነዘብ የሚገባው ነገር ምንም አይነት ንጹሃን ላይ ጉዳት እንዳልደረሰ ነው። የተወደዳችሁ አድማጮቻችን መረጃ ውስጥ እንደደረሰን ወደ እናንተ የምናደርስ ይሆናል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።